ሁሉንም በልዩ ሁኔታ ከአንድ ቦታ ሰላም ጠና ስጥልኝ የተወደዳችሁና የተከበራችሁ ክቡራትና ክቡራን በመላው ዓለም የምትገኙ ኢትዮጵያን በሙሉ በያላችሁበት ከሁሉ በፊት ሰላም ፍቅር ጤናና ክብር ከእናንተ ጋር እንዲሆን የአክብሮት ልባዊ ምኞታችንን በማስቀደም እንደተለመደው የሰዓቱን ዋና ዋና አንኳር መረጃዎች መርጠን መራርጠን አዘጋጅተን እንዲያሰናርትን ይዘንላችሁ ወደ እናንተ ዘንድ መተናል ከመረጃዎቻችን ጋር ጥሩ ቆይታ እንዲሆንላችሁ በአክብሮት እንጋብዛችኋለን ታዲያ ላይክ ሼር ሰብስክራይብ እና ኮሜንት በማድረግ አለን ማለታችሁን እንዳትዘነጉ ከዜናዎቹ ጋር ኤፍሬም አበበንኝ ቲቪ የተማሉ ባልደረባዎች ጋር ወደ ዝርዝር ዜናዎቹ ወስዳቸዋለሁ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል በወለጋ ዞኖች ውስጥ ባጋጠመ ግጭት ዋነኛ ተሳታፊዎች ሸኔና የአማራ ታጣቂዎች መሆናቸውን ገለጸ ባለፉት ጥቂት ቀናት በተለይ በምስራቅ ወለጋ እና ሆሮ ጉዱር ወለጋ ዞኖች በኤርትኮር በሆኑ ጥቃቶች በርካታ ሰዎች ህይወታቸውን ሲያጡ በመቶ ሺዎች የሚቆጠሩ መፈናቀላቸው የሚታወቅ ነው የኢሰመኮ የምርምርና ክትትል ሪጅናል ዳይሬክተር ኢማድ አብዱልፈታ ለቢቢሲ እንደተናገሩት በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች ውስጥ በዋነኝነት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድንና የአማራ ታጣቂዎች ዋነኞቹ ተሳታፊዎች ናቸው ሲሉ ተናግረዋል ኢማድ ግጭቶቹን ተከትሎ ባለፉት ቀናት የደረሰውን የጉዳት መጠን ለማወቅ ማጣራት ስራ መጀመሩንም ገልጸዋል ሰዎች በማንነታቸው ኢላማ ተደርገው ጥቃት እንደሚደርስባቸው ያሰባሰብናቸው መረጃዎች ያሳያሉ ያሉት የምርምርና ክትትል ዳይሬክተሩ ከሰሞኑ የተፈጸሙት ጥቃቶች መጠን ግን ከፍ ያለ ሊሆን እንደሚችል ውስጣቸው ያለውንም ስጋት አካፍለዋል ባለፉት ቀናት ያጋጠሙት ችግሮች ከዚህ በፊት ከተፈጸሙት ጥቃቶች አንጻር እጅግ በጣም ከፍ ያሉ ሊሆን እንደሚችሉ በተለያዩ መንገዶች ያሰባሰብናቸው መረጃዎች እንደሚጠቁሙም ለመግለጽ እንወዳለን ከዚሁ ጋር በተያያዘ ዜና የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በምዕራብ ኦሮሚያ ምስራቅ ወለጋ በዜጋዎች ላይ እየደረሰ ያለው ሞት መፈናቀልና ሰቆቃ በእጅጉ እንደሚያሳስበው እየገለጸ መንግስት የዜጎችን ደህንነት የማረጋገጥ ኃላፊነቱን በአግባቡ እንዲወጣ ሲል ጥሪውን አቀረበ ምክር ቤቱ በዛሬ ዕለት በወጣው መግለጫ ሰሞኑን በምዕራብ ኦሮሚያ ምስራቅ ወለጋ በቀጠለው ግጭት በዜጋዎች ላይ ጉዳት መድረሱንና ከአካባቢው የሚወጡ መረጃዎችም ይህንን እንደሚያስረዱ ገልጾ በዜጋዎች ላይ እየደረሰ ያለው ሞት ፈናቀልና ሰቆቃ በእጅጉ እንደሚያሳስበው ገልጿዋል በዚህም መሰረት መንግስት በማንኛውም ሁኔታ የዜጎችን ሁለን ደህንነት እየመጠበቅ ኃላፊነቱን በአግባቡ እንዲወጣ ብዥታን ለማስወገድና የተሳሳቱ መረጃዎችን ለማጥራት በጉዳዩ ላይ ወቅታዊ ተጨባጭና ትክክለኛ መረጃ ለህዝብ እንዲያደርስ በአካባቢው ያለ ሁኔታ ተጣርቶ ተጠያቂነትና ሀላፊነት እንዲረጋገጥ አፋጣኝ ሰብዊ እርዳታ እንዲሁም ድጋፍ ለተጎጂዎች እንዲቀርብና ለጉዳዩ ዘላቂ እንዲሁም ሁለንተናዊ መፍትሄ እንዲፈለግ ምክር ቤቱ በመግለጫው ጥሪውን አቅርበዋል ምክር ቤቱ ዘላቂ ሰላም እንዲሰፍን ብሎ በየትኛውም የሀገራችን ማዕዘናት የሚኖሩ ዜጎች ሁለንተናዊ ደህንነታቸው እንዲረጋገጥና ምክር ቤቱ ዘላቂ ሰላም እንዲሰፍን ብሎም በየትኛውም የሀገራችን ማዕዘናት የሚኖሩ ዜጎች ሁለንተናዊ ደህንነት እንዲረጋገጥ ይጀምራል የሰላም ግንባታ ስራ አጠናክሮ ለመቀጠል ያለውን ቁርጠኝነትና ዝግጁነትም አያይዞ ገልጿዋል የትምህርት ሚኒስተሩና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ዶክተር ብርሃኑ ነጋ በአሁኑ ወቅት የኢትዮጵያን ሀገረ መንግስት ለመበተን የሚደረገውን የጥፋት እንቅስቃሴ ሁሉም ኢትዮጵያዊ መታገል አለበት ሲሉ ተናገሩ ኢዜማ በዛሬ ዕለት በምስራቅ ወልደጋ ዞኑ የተከሰተውን የንጹሐን ዜጎች ጭፍጨፍ አስመልክቶ በተሰጠ ጋዜጣዊ መግለጫው ላይ የፓርቲው መሪ ተገኝተው ባደረጉት ንግግር በሀገሪቱ አሁን ላይ እየተስተዋሉ ያሉ ነገሮች ከመሰረታዊ የሰብአዊ ባህርያት የሚያወጡና የሚያፈነግጡ መሆናቸውን ተናግረዋል ይህን መጥፎና የሰውን ልጅ ወደ አውሬነት የሚቀይር ድርጊት ሁሉም ኢትዮጵያውያን በአንድነት ሊታገሉት ይገባል ያሉት ዶክተር ብራኑ ብዙ ግጭቶች የሚጠረክሩት ከወያኔ ጋር ያሉ ግጭቶች ሲያበቃ ነው ብለዋል በሰው ልጅ ታሪክ ለረጅም ጊዜ በሰላም የተኖረው ጠንካራ መንግስት ባለባቸው አገራት መሆኑን ያነሱት ዶክተሩ መንግስት የዜጎችን ሰላምና ደህንነት ማስጠበቅ እንዳለበትም አጥብቀው አያይዞ አሳስበዋል ፓርቲው የዜጎችን ደህንነት ለማስጠበቅ የኦሮሚያ ክልልና የፌዴራል መንግስታቱን ቸልተኝነት ታይቶባቸዋል ሲል የኮነነ ሲሆን በተለይ ለኦነግ ሸኔ ሎጂስቲክ እና ቁሳቁስ ድጋፍ የሚያደርጉ ኃይሎች በመንግስት መዋቅር ውስጥ መኖራቸውንና ያለ እነዚህ አካላት ድጋፍም ቡድኑ ራሱን ችሎ መቆም እንደማይችል ኢዜማ ጠቁመዋል የመንግሥት ትንሹ ኃላፊነት የዜጎችን ኃላፊነት መጠበቅ ነው ያለው ኢዜማ ይህን ኃላፊነታቸውን የማይወጡ ባለስልጣናት ተጠያቂ መሆን አለባቸው ያለ ሲሆን የዜጎችን ሰላምና ድህንነት በማስጠበቅ ንጹሐን ላይ የሚደርስን ግፍ ይሰማዋል ተብሎ የሚታሰበ የጸጥታ ኃይል ከግፈኞች ጎን በመቆም የማፈናቀልና የግድያዎች አስተባባሪ መሆኑንም ኢዜማ በመግለጫው ጠቅሷዋል በምስራቅ ወለጋ ዞን በተፈጸመው ጥቃት በርካቶች በአሰቃቂ ሁኔታ መገደላቸውን ነዋሪዎች ለኔስ ተናግረዋል ነዋሪዎቹ እንደገለጹት በተለይ በኪረሙ በመቶዎች የሚቆጠሩ የአማራ ተወላጆች ብሔራቸው እየተለየ ተገድለዋል በሺዎች የሚቆጠሩ ሌሎችም ዜጎችም ተጨማሪ እልቂትን ሽሽትና ከቤት ንብረታቸው መፈናቀልን አስተናግደዋል የሰሞኑ ግጭት መንስኤ በኪረሙ በእስር ላይ የነበሩ የአማራ ተወላጆች ግድያ መሆኑን ከአንገርጉት የሸሽተው የአቡን ስሪ ቀበሌ የሚገኙ ስማቸው እንዳይጠቀስ የፈለጉ ነዋሪዎች የተናገሩ ሲሆን የመንግስት አካላት ሸኔ ይገድላቸዋል ኑ ወደ ካምፕ ግቡ በማለት የአማራ ገበሬዎችን ሰብስበው ኪረሞ ማዘጋጃ ቤት ውስጥ እንደነበር እንደነበርና ሽማግሌዎች የታሰሩት እንዲፈቱ ጥረት ቢያደርጉም ኦሮሞዎቹ እየተለቀቁ አማራዎች ግን እንዳይወጡ ተደርጓል የሚሉ አስተያየቶችን ሰሞኑ ከተለያዩ ከአካባቢ ነዋሪዎች እያዳምጥ እንገኛለን እነዚህ ነዋሪዎች በሰር ላይ የነበሩትን የአማራ ተወላጆች ጊዳ ወደተባለ ቦታ አግቶ ለመውሰድ የተደረገው ጥረትም የአማራ ተወላጆችን ከኦሮሚያ ልዩ ኃይል ጋር እንዲጋጩ ዋነኛ ምክንያት መሆኑንም ገልጸዋል በተለይ ቅዳሜ ህዳር 24 2015 ማለዳ ላይ በጠዋቱ የተጀመረው ጥቃትም ከሁለት 200 በላይ የአማራ ተወላጆችን ህይወት እንደቀጠፈና በርካቶች በርካቶችም መኩሰላቸውን ጭምር ነዋሪዎች በአይንማኝነት ማኝነት ተናግረዋል ተነቀምቴ በርካታ ኢትዮጵያዊ ጸጥታ ኃይል ወደ ጉቴን እየመጣ ነው መባሉም በከተማዋ የሚኖሩ የአማራ ተወላጆች የመኖሪያ ቤታቸውን ለቀው በጫካ ውስጥ እንዲደበቁ ለጊዜው መጠለያ ምክንያት እንደሆናቸው የተናገሩ ሲሆን የኪረሞ አሰቃቂ ጥቃትን ተከትሎ አማራው ለቆ ወደ ሀሮ ኦሮሞ ደግሞ ወደ ጊዳ እያናሸሽተዋል የሚሉት የአይን ማኞቹ ሴቶች ሴቶችና አቅመ ደካሞች ግን ህይወታችንን ለማትረፍ በምንችለው መጠን መሰደዳችንን አድርሱልን ብለዋል ነዋሪዎቹ አንገርጉቴ ላይ ብቻ ስድስት ሰዎች መቀበራቸውንና በየጫካው የማቾች ፍለጋ እንደቀጠለ ከዚህም በላይ በየለቱ ቁጥሩ ከፍ ሊል እንደሚችል ግምታቸውን የተናገሩ ሲሆን ሌላኛው የአንገር ጉቴ ከተማ ነዋሪ በነበረው ችግር ምክንያት የኦሮሞ ተወላጆችም የጥቃቱ ሰረባ መሆናቸውን ደግሞ እንደዚሁ አያይዘው ለዓለም አቀፍ ሚዲያዎች ተናግረዋል እስካሁን ሁለት ኦሮሞዎች መገደላቸውን አውቃለሁ የሚሉት የአይን ማኙ ግድያን ሽሽት የአንገር ጉቴ ከተማ የኦሮሞ ተወላጆችም ወደ ነቀምትና ሌሎች አካባቢዎች ተፈናቅለው ከተማዋ ባዶ ሆናለች ሲሉ ተደምጠዋል ፋኖ ተደራጅቶ ሊወጋቹ እየመጣ ነው የሚል መረጃ መሰራጨቱን ተከትሎ ህዝቡ ከፍተኛ ሽብር ውስጥ መግባቱንም አያይዞ የተናገሩ ነዋሪዎችም ይገኙበታል በሺዎች የሚቆጠሩ የኦሮሞ ተወላጆች በጊዳ አያና ተፈናቅለው እንደሚገኙና ቀጣይ ጠፍንታቸውም አሳሳቢ መሆኑን የተለያዩ አለም አቀፍ ሚዲያዎች በዚህ ሰዓት እየዘገቡ ይገኛሉ የወቅታዊ የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት ይቀጥላል ተባለ የታሳስ ወር የነዳጅ ምርቶች መሸጫ ዋጋ በዳር ወር 2015 ዓ.ም እየተሸጠበት ባለው ዋጋ እንደዚሁ እንደሚቀጥል የንግድና ቀጠና የተሰሰር ሚኒስተር ከሳታት በፊት አሳውቀዋል በዚህም ከዳር 27 ቀን 2015 ዓ.ም ከሌሊቱ 6 ሰዓት ጀምሮ እስከ ታሳስ 30 ቀን 2015 ድረስ የአውሮፕላን ነዳጅን ጨምሮ የነዳጅ ምርቶች የችርቻሮ መሸጫ ዋጋ በዳሩ ወር የ2015 15 ዓመተ ዋጋ ለየተሰጠ እንዲቀጥል የተወሰነ መሆኑን ሚኒስትሩ በማለዳ መግለጫው አስታውቋል ፍራንስ ሌ ላብራቶሪ የፈረንሳይ ኩባንያ ሲሆን ፍራንስ የተባለ የህፃናት ወተቶችን ያቀርባል ይህንን ወተት ወደ ኢትዮጵያ ያስመጣው አሰራጭ ያለው ዶክቶክ የተባለ አስመጭና ላኪ ከሰሞኑ ከህፃናት ወተቱ ጋር በተያዘ በማህበራዊ ሚዲያ በተሰራጨ ሀስተኛ ዜና ወላጆች እየተረበሹ መሆኑንና ስራይም ላይ ከፍተኛ እክል እንደገጠመ ሪፋ ይደረግልኝ ሲል ለኔስ አደረሰ የህፃናት ወተቶቹ ዓለም አቀፍ ደረጃቸውን የጠበቁ በአውሮፓ ስታንዳርድ የተመረቱ የኮዴክስ ሳሶ ፊድ መስፈርቶችን ያማሉ ናቸው ያለው የህዋስ መጪ ድርጅት እነዚህ ምርቶች በአምራች ኩባንያው የአሰራ ሂደት መሰረት ለምርቶቹ መለያ የሆን ዘንድ የማይቀየርና ወጥ የሆነ መለያ ቁጥር ወይም ባርኮድ ጭምር የሚጠቀሙ ናቸው ብለዋል ይህ ባርኮድ የምርቱን ትክክለኛ መሆንና የምርቱን አይነት ለመግለጽ ይጠቅማል እንዲሁም እነዚህ የዱቄት ጣሳዎች እንደ ማንኛውም ምርቶች የባች ቁጥር ያላቸው ናቸው ይህም የምርቱን ሁኔታ ለመከታተል ይረዳል ሲል ይፋ ያደረገ ሲሆን በዚህ ባርኮድና የምርቱ መጠቀሚያ ጊዜው መካከል ምንም አይነት ግንኙነት የለም ሁለቱም የተለያዩ መረጃዎችን ጥቅሞችንም ይዘዋል አንድ ባርኮድ የተለያዩ የባር ቁጥርና የመጠቀሚያ ጊዜንም የያዘ በመሆኑ አገልግሎታችን አስተማማኝ መሆኑን በዚሁ አጋጣሚ ለክቡራን ደንበኞቻችን ለማሳወቅና እንዲተላለፍልን መረጃው እንዲደርስልን እባካችሁ ሲሉ መማጠናቸውን ወደ ኔስቲቪ የመጣው መረጃ ያሳያል የካሜሩን እግር ኳስ ፌዴሬሽን ፕሬዝዳንት ሳሙኤል ኤቶ በትላንትና ሁለት ከአልጄሪያዊ ደጋፊ ጋር የተፈጠረበትን ድንገተኛ ቅጽበታዊ ጸብ ተከትሎ ሊያውኑ ይቅርታ መጠየቁን አስታወቀ ሳሙኤል ኤቶ በመልእክቱ ላይ እኔም በማይገልጹ መልኩ ራሴን መቆጣጠር ሳልችል ድርጊቱን በመፈጸሜ እጅግ ይቅርታ ለመጠየቅ ወዳለሁ በማለት የይቅርታ መልእክቱን ለመላው ዓለም ያሰራጭ ሲሆን በርካታ አልጄሪያውያን እጅግ የከፋ ዘለፋ እያደረሱበት እንዳለ ገልጾ በተለይም የሁለቱ ሀገራትን የቀደመ ጨዋታን ተከትሎ በርካታ አላስፈላጊ ድርጊቶች እየተከናወኑ እንደሆነም አሳውቀዋል ፖርቱጋል በሰፊ ግብ ተጋጣሚዋን ዘርራለች 83720 ተመልካቾች በታደሙት በትላንትናው መርሃ ግብር በአሰልጣኝ ፈርናንዶ ሳንቶስ የምትመራው ፖርቱጋል በሰፊ ግብ ስዊዘርላንድን ስድስት ለአንድ በመርታት እሩ ፍጻሜውን በአስፈሪ ሁኔታ ተቀላቅለዋለች አራት ጨዋታዎችን ብቻ ለሀገሩ ማድረግ የቻለው ጎንካርሎ ራሞስ በስድስት ጎሎች ላይ ቀጥተኛ ተሳትፎ ማድረጉ አስገራሚ ሆነዋል ጎንኮሎ ራሞስ የመጀመሪያ ሀትሪኩንም ለሀገሩ መስራት በትላንትናው ጨዋታ ላይ ችሏል የመሀል ተከላካዩ ፔፔ በዓለም ዋንጫው ግብ ማስቆጠር የቻለ በእድሜ አንጋፋ ተጫዋችም ሆኖ የፖርቹጋልን ታሪክ አድምቆታል ጉንካሎ ራሞስ በምሽቱ ጨዋታ በአራት ጎሎች ላይ ቀጥተኛ ተሳትፎን ያደረገ ሲሆን ዲያጎ ዳሎት ባለፉት ሁለት ጨዋታዎች ላይ ሁለት ለግብ የሚሆኑ ኳሶችን ጨርሶ አመቻችቶ ማቀበል ችለዋል በዚሁ ጨዋታ ላይ ፖርቹጋል አስገራሚ ውጤት አስመዝገባ አነጋጋሪ ግስጋሴዋን ቀጥላበታለች ምናልባት ይሄ ጉዞዋ እስከ ዋንጫ ያያስጉዛት ይሆን የብዙዎች ጉጉት ሆኗል የኳታሩ አለም ዋንጫ የሩብ ፍጻሜ ጨዋታዎች ከሳምንቱ መጨረሻ አርብ ጀምሮ መካሄድ ይጀምራሉ በዚህ መሰረት አፍሪካዊቷ የኩራት ሀገር ሞሮኮ ከአስፈሪዋ ፖርቹጋል ጋር ጨዋታቸውን የሚያደርጉ ይሆናል ይህ ጨዋታ ቅዳሜ 12 ሰዓት ላይ በመላው አፍሪካ በመላው ዓለም በጉጉት ተጠብቆ የሚከናወን ይሆናል ክቡራትና ክቡራን ተመልካቾቻችን ከእኛ ጋር አዲፍ ቆይታ እንዳደረጋችሁ በመተማመን ለሰዓቱ የደረሱን የተመረጡ ወቅታዊ ዜናዎችን እነሆ እያልን አብረን ላይክ ሼር ሰብስክራይብ እና ኮሜንት በማድረግ ቤተሰብነታችሁ አይለየን እያልን ለሰዓቱ የነበሩን ዜናዎች በዚሁ አጠናቅቃለሁ ወደ በኋላ ሌሎች አንገብጋቢ ትኩስ ፈጣንና ታማኝ መረጃዎችን ሰብሰብ ባርገን እንደገና እንደምንገናኝ ቃል እንገባለን ቲቪ ሁሉንም በልዩ ሁኔታ ከአንድ ቦታ መልካም ሁሉንም በልዩ ሁኔታ ከአንድ ቦታ Nice ቲቪ።